የእንግሊዝኛ ቋንቋ ቃላቶችን በተደጋጋሚ እየረሳ ተቸግረሃል አንቺስ እየረሳች ተቸግረሻል በዛሬው ይላችሁ የመጣሁት ለዚህ ፍቱን መድኃኒት የሚሆናችሁን አራት ስቴፖች ይላችሁ መጥቻለሁ እነዚህ ስትከተሉ በእርግጠኝነት ነው ስታዳምጡ ስትማሩ አይደለም ዛሬ ዤላቸው የመጣሁትን በደንብ አድርጋችሁ ስተገብሩት በእርግጠኝነት የምነግራችሁ ራሳችሁን እስኪያስገርማችሁ ድረስ በአጭር ጊዜ ለውጥ ተዊበታላችሁ በቀጥታ ወደ ዛሬው አራቱ ቲፖች እንለፍ የእንግሊዝኛ ቋንቋ ቃላቶችን እየረሳችሁ የተቸገራችሁ ሰዎች መጀመሪያ ላይ ብታደርጉት እጅግ በጣም መልካም የሚሆነው መጠቀምም ያለባቸው ምንድን ነው ፍላሽ ካርድ የምንለው ነው ፍላሽ ካርድ ምንድን ነው ፍላሽ ካርድ ልክ እንደማንኛውም ካርድ ነው ወረቀት ነው እዛ ወረቀት ላይ ግን እንዳይረሳችሁ የምትፈልጉትን ቃላት በአንደኛው በኩል ደግሞ ስዕሉን ትጠቀማላችሁ ማለት ነው ስዕል የሌላቸው ቨርቦች ከሆኑ ደግሞ ትርጉሙን ታስቀምጣላችሁ ያ ምንድነው አይምሯችሁ ላይ ገብቶ እንዳይረሳችሁ ያደርጋችኋል እንዳይረሳችሁ ያደርጋቸዋል ስለዚህ ፍላሽ ካል ተጠቀሙ በጣም ትንሽ የወረቀት ነገር አዘጋጁ ያቺ ወረቀት ወረቀት ላይ ምንድነው የምታደርጉት ቃሉን ትጽፋላችሁ ከዚያ የቃሉን ትርጉም ካለው የቃሉን ትርጉም እንዲሁም ደግሞ ምስል ካለው ምስሉን ትጠቀማላችሁ ማለት ነው ከዚህ ቀደም ሌብል ማድረግ ተምረን ነበር ከዚህ ቀደም ሌብል ማድረግ በአንደኛው ትምህርቴ ላይ አምጥቼላችሁ ነበረ እንግሊዝኛ ቋንቋ አይገባኝም ብላችሁ የምታስቡ ሰዎች ብዬ የመሰራሩት ቪዲዮ አሪፍ ቪው ያለው ቪዲዮ ነው እናንተ እንድትመለከቱት በዚሁ አጋጣሚ ጋብዛችኋለሁ እንግሊዝኛ አይገባኝም ብላችሁ የምታስቡ ሰዎች ካላችሁ ለእናንተ ምላሽ የሚሆን ይዞ የመጣ ቪዲዮ ነው ስለዚህ እሱ ላይ አይተኗል ሌብል ማድረግ ለምሳሌ ቤታችሁ ያሉ እቃዎች ላይ ጽፋችሁ ለጥፉበት በትንሽ ነገር በየቀኑ ስታዩት አይረሳችሁ መናገር ስትፈልጉ እናንተ አይምሮች ውስጥ ደጋግሞ በአይናችሁ በኩል በነድቭ አማካኝነት አይምሮ ውስጥ ስለሚቀመጥ በቀላሉ መናገር ስትፈልጉ ታውጡታላችሁ አይረሳችሁም ስለዚህ ፍላሽ ካርድን ተጠቀሙ ከዛም ሲያልፍ ደግሞ ሌበል አድርጉ ሌበል አድርጉ ስላችሁ ማንኛውም አሁን ቤት ውስጥ ጠረቤዛ ካለ ጠረቤዛው ላይ ቴብል ብላችሁ ለጥፉበት ቴብል ብላችሁ ለጥፉበት ልክ እንደዚህ ሁሉ ቤት ውስጥ ያሉትን ነገሮች ሁሉ መጋረጃ ጨርቆች ሌሎችም ዲክሽነሪ ላይ ያያችሁ ሁሉም ነገር ላይ ለጥፉበት ስያሚዎቹ በእርግጠኝነት የሚያስገርም ለውጥ ነው የምትመለከቱት ወደ ፍላሽ ካርዶች ስንመለስ ደግሞ እነዛ ፍላሽ ካርዶች አንድ አይደለም የሆኑት ብዙ ናቸው በየጊዜው የምታዩቸው ስለዚህ እነዛን አንድ ጊዜ ማየት ብቻ ሳይሆን አንድ ጊዜ ጽፋችሁ መተው ብቻ ሳይሆን በየጊዜው በየቀኑ መመልከትና ከምስሎች ጋር ወይም ከትርጉሞቻቸው ጋር መመልከትና ያንን ደግሞ ምን ያህል ይዋል የሚለውን መገምገምም ያስፈልጋል አለበለዚያ አይምሮ ደጋግመን የሰጠነውን ይዛል ደጋግመን ያልሰጠነውን ደግሞ አልፈለገውም ወይም አልፈለገችውም ብሎ የመርሳት ባህሪ ስላለው እናንተ እንዳይረሳው ደጋግማችሁ ያንን ነገር ፊድ ማድረግ ይኖርባቸኋል ማለት ነው የጻፋቸቸው ካርዶች ብዙ ይሆናሉ እነዚን በቻላችሁ ታቅም ጊዜ ስታገኙ ትራንስፖርቱ ስትሆኑ የሆነ ቦታ ስትሄዱ ታይም ባገኛችሁ ቁጥር እነዚን ፍላሽ ካርዶች ማየት ነው ምስሉ ከቃሉ ጋር ምስሉ ከቃሉ ጋር ማየት ነው በምትመለከቱበት ሰዓት ላይ ያ ነገር አይምሯችሁ ውስጥ ይቀራል ማለት ነው ከፍላሽ ካርድ ጋር ተገናኘ ሌብልም እንደ ቻለንጅ ሰጠዋችሁ ነው ሌብል አድርጉ ሁለተኛው ደግሞ ውጤታማ የሆነ ቃላቶችን ላለመርሳት የሚደረግ መንገር ነው ይሄኛው ማይንድ ማፕ ማይንድ ማፕ ማይንድ ማፕ ምንድን ነው አንድ ማከላዊ ቃል ይኖራል ማካከላዊ ቃል ጋር ከሱጌት የገናኙትን ቃላቶች መጽሐፍ ነው ማለት ነው ከዚህ በፊት ቮካብለሪ ብዬ በሰራሁት ቪዲዮ ላይ በደንብ አድርጌ ስለ ማይንድ ማፕ አስተምር ያለው እሱንም ያላያቸው ሰዎች መመልከት ይኖርባቸዋል አንድን ቃል ከዛ ጌ የተዛመዱትን ሁሉ በማውጣት ልክ እንደ ካርታ ልክ እንደ ቅርንጫፍ ልክ እንደ ዛፍ ቅርንጫፍ ማውጣት ነው ማለት ነው እዚ ጋር በደንብ ምሳሌ የሆናቸዋል ምስሉ መጀመሪያ ማካከላዊ ላይ ምንድን የምታደርጉት ዋናው የሁሉም ነገር ማዕዘን ድንግ የምንለው አለ ዋናውን ወርድ ትጽፋላችሁ ቃሉን ወይም ደግሞ የእነሱን ቤተሰብ ፋሚሊያቸውን ትጽፋላችሁ ለምሳሌ ኔጎሽሽን ወይም ደግሞ ድርድር ድርድር የሚለው ላይ ፕላን ይኖራል እቅድ ይኖራል ፐርፐዝ ይኖራል እንዲሁም ደግሞ አግሪመንት ፓርቲ ሊኖር ይችላል ታክቲክ ዲያሎግ እነዚህ ሁሉ ቅርንጫፎቹ ናቸው ቅርንጫፎቹ ወይም ደግሞ የድርድር ቅርንጫፎቹ ናቸው አግሪመንት ስምምነት ነው ፓርቲ ዝግጅት ነው ኔጎሽሽን ለማድረግ ፓርቲ ሊኖር ይችላል ዝግጅት እንዲሁም ደግሞ ዲያሎግ አለ ውይይት ይኖራል ኔጎሽት ለማድረግ መጀመሪያ ትወያያላችሁ ኔጎሽት ስታደርጉ ደግሞ ታክቲክ ትጠቀማላችሁ ምን አይነት ታክቲክ ነው የሚያዋጣኝ? ኔጎሽት ለማድረግ ፐርፐዝ ይኖራቸዋል ኔጎሽት የምታደርጉበት ፐርፐዝ ምክንያት አላማ ይኖራቸዋል ልክ እንደዚህ ሁሉ አንድ ቤተሰብ ታወጡና የዛ ቤተሰብ የሚሆኑትን ቃላቶች ትይዛላችሁ ማለት ነው ይሄ ለምን ይጠቅማችኋል ስለዛ አሁን ቤተሰብ ብላችሁ ስለያዛችሁት ነገር ያወጣችሁት ማፕ ማይንድ ማፕ ያደረጋችሁት ነገር ስለዛ ቶፒክ ሲወራ ቃላቶች በቀላሉ ውስጥ ይሏቸዋል ማለት ነው አይምሯችሁ ላይ በቀላሉ ይመጣሉ ስለ አግሪመንት ስታወሩ ኔጎሽን ይመጣል ስለ ኔጎሽን ስታወሩ ዲያሎግ ይመጣል አይምሯችሁ ላይ ስለ ፓርቲ ስታወሩ ታክቲክ ይመጣል ስለ ታክቲክ ስታወሩ ፐርፐዝ ይመጣል ይሄ እንደ ምሳሌ ነው ያነሳት እናንተ ከሙያቸው የተገናኘ ወይም እናንተ በጣም ያስፈልገኛል ብላችሁ የምታስቡት ቶፒክ ላይ መሀል አድርጋችሁ ቅርንጫፍ ማውጣት ነው ማለት ነው ከዛ በኋላ አንዱን ስታስተብሶ አንዱ ይመጣል ለምሳሌ ተማሪዎች ካላችሁ ስኩል ብላችሁ መሀል ላይ ስኩል ብላችሁ አክብባችሁ ከዛ ስኩል ትምህርት ቤት ውስጥ ያሉትን ነገሮች ዙሪያው ቅርንጫፍ አድርጋችሁ ጻፏቸው ደብተር ሊሆን ይችላል አስተማሪ ተማሪ እነዚህ እነዚህ ሁሉንም ትጽፋላችሁ ዳይሬክተር ስክሪፕቶ ሌሎችም እንደዚህ ትምህርት ቤት ውስጥ ያሉትን ነገሮች ከዛ በኋላ ስለ ስክሪፕቶ ስታስቡ ስለ ፔን ስታስቡ ኤክሰርሳይዝ ቡክ ይመጣል ስለ ቡክ ስታስቡ ቲቸር ይመጣል ስቱደንት በቀላሉ ይታወሳቸዋል ሌላም ትምህርት ቤት ውስጥ ያሉት ነገሮች በቀላሉ ለማስታወስ ትችላላችሁ ማለት ነው ግንኙነቶቻችሁን አንዳንድ ጊዜ ማይንድ ማፕ ራሱ ባታደረጉት በአይና ህሊናችሁ ለመሳል ሞክሩ ኢማጂን ኢማጂኔሽን ተጠቅማችሁ ለመሳል ሞክሩ ያ ነገር እጅግ በጣም ስለሚጠቅማችሁ ማለት ነው ስለዚህ ይሄ ማይንድ ማፊን ቃላቶችን ላለመርሳት እንዲሁም ቃላቶችን ብቻ አይደለም ይሄ አይምሮ ያዛመደዋል አይምሮ ያዛመደዋል አሁን ስለ ትምህርት ስታውሩ በቀጥታ ከትምህርት ቤት ጋር የተገናኙትን ቅርንጫፍ አድርጋቸው ያስቀምጣችኋቸውን እያንዳንዱ አይምሮ ይዘረዝረላቸዋል ማለት ስለዚህ በቀላሉ የቃላት እጥረት አያጋጥማችሁ ስትናገሩ የቃላት እጥረት አያጋጥማችሁም እኔ ትምህርት ቤት ወይም ኔጎሽሽን ልበል እንጂ በእያንዳንዱ ቶፒክ ላይ ብዙ ቅርንጫፎች መውጣት ትችላላችሁ ራሳችሁን አጎብዛችሁ ሳት ሰንፉ ማወቅ ስለሆነ የምትፈልጉ እነዚህን ነገሮች ተግብሯቸው ማወቅ ብቻ ጥቅም የለው ተግባሪ ማድረግ ይኖርባቸዋል ተግባሪ አድርጎት በእርግጠኝነት ለውጡን በአጭር ጊዜ ውስጥ ነው የምትመለከቱት ቃላቶችን ላለመርሳት ሶስተኛ ሊያመጣሁት የኔ ተከታዮች በደንብ አርጋችሁ ነው ይህንን ስጠቀም የምታቁት ዩዚት ኦር ሉዚት ይሄ መሰረታዊ ነው ስለ ቃላት ብቻ ሳይሆን ስለ ሌላ ነገርም ይጠቅማቸዋል እናንተ ካልተጠቀማችሁት ተውት አንድ ጊዜ ተምራችሁ አሁን ይህንን ቪዲዮ አንድ ጊዜ ተምራችሁ ደግማችሁ ማተገብሩት ከሆነ ማትማሩ ከሆነ ደጋግማችሁ ማታየት ከሆነ ጊዜያችሁን ነው እያባከናችሁ ያላችሁት ምክንያቱም አይምሮ የሚሰራው እንደዛ አደለም አይምሮ የሚሰራው እንደዚህ አደለ ደጋግማችሁ ማድረግ አለባችሁ አንድ ቃል ይዛችሁ የግድ ያን ቃል ማስታወስ አለብኝ አይደለም። ቶ በቃ አታስታውሰው ዋናው ግን ተጠቅም ወይ ነው ቃላቱን ሁልጊዜም ጊዜ ጥቁም የለውም ቃላቱን አውጥተ መናገር አለብ ቃላቱን መጠቀም አለበ ስትጠቀመው ነው አይምሮ ነው የሚቀረው እንጂ ስላ አይደለም። ዩዚት ኦር ሉዚት ተጠቀመው ወይም ደግሞ ታወው ይቅርብ ቃላቱን ኪያስቆ በኋላ ቃላቱን ተጠቀመው በአፋው ጣው በጆሮ ሰማው በእጅ ጻፈው በእጅ ስጽፈው በአይነ ምን እያረክ ነው በአይን እያየ ለአይምሮ በነርቭ አማካኝነት ለብሬን መልእክት እየተላለፈ ነው በድምፅ ስትናገረው በጆሮ አዳምጦ ጆሮ ጋር በነርቭ አማካኝነት ወደ አይምሮህ እየደረሰ ነው ስለዚህ መጠቀም አለባችሁ ችላት በሉ ካልተጠቀማችሁ ጊዜያችሁን ያለ አግባብ እያባከናችሁ ነው ምክንያቱም አይምሮ በባህሪው ደጋግማችሁ ያልሰጣችሁትን ነገር የመርሳት ባህር ያለው አልፈለገው ወይም ደግሞ ያን ያህል አልፈለገችውም ብሎ አይምሮ የራሱን ድምዳሜ ሰጥቶ የመርሳት ነገር ስለሚኖር እናንተ ደጋግማችሁ የሰጣችሁትን ነው ለአይምሮ መለሳችሁ ማውጣት የምችሉት ስለዚህ ደጋግማችሁ ስጡ ተጠቀሙት ዩዚት ኦር ሉዚት አንድ ቻሌንጅ ልስጣችሁ አንድ ቃልን ደጋግሙት ደጋግሙት አንድ ቃል ከዛ በኋላ ደጋግማችሁ ካላችሁት በኋላ ከለሳችሁት ያን ጊዜ ስተተኛ ስህተተኛ ሆናለሁ ካልደጋገማችሁት ደግሞ እናንተ ስህተተኛ ትሆናላችሁ ስለዚህ አንድን ቃል ደጋግሙት ቃሉን በእንግሊዝኛም በአማርኛ የያዛችሁ ከሆነ ተርጉሙትና አንድን ቃል ደጋግሙት ድሮ ልጅ እያለን የሆነ ነገር ስንላክ አይምሮ ስለሆነ ሊረሳን ስለሚችል ያንን ቃል እንደጋግመዋለን ምክንያቱ ምንድን ነው እንዳይረሳ ነው ስለዚህ እናንተም ይህንን ቋንቋ እንደ ልጅ ነው ልጅ እያላችሁ አሁን የምትናገሩትን ቋንቋ የአፍ መፍጫ ቋንቋችሁን ችላችኋል እንግሊዝኛውን ቋንቋ ልክ እንደ ልጅ ሆናችሁ ነው መልመድ ያለባችሁ እየተሳሳታችሁ እየሞከራችሁ እየተንተባተባችሁ ሊረሳችሁ የሚችሉትን ቃላቶች ደግሞ ደጋግማችሁ ያላችሁ ነው ስለዚህ ይህን ነገር እንደ ቻለንጅ ለስጣችሁ በብዛት በተጠቀማችሁት በብዛት ባላችሁት በደጋገማችሁት ቁጥር የማስታወስ እድላችሁ በጣም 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 ከፍተኛ ነው የሚሆነው አራተኛው አራተኛው ቃላቶችን ላለመርሳት ደግሞ ምንድን ነው ማድረግ ያለባችሁ አትጨናነቁ ሜክት ፋን ቀልል አድርጉት ቮካብለሪ ጌሞችን ተጫወቱ ላይክ ኦንላይን ፊዞች አሉ ክሮስወርዶች አሉ ወርድ አሶሽሽን ጌሞች አሉና እነዛን ተጫዋቱ ከዛም ሲያልፍ ደግሞ እንደ ጨዋታ ቁጠሩት እንደ ስራ ትዩት ዋካችሁ ተዝናኑበት ካልተዝናናችሁበት ሁሉንም ነገር በመጨናነቅ ካረጋችሁት አይምሮ እንደዛ አይሰራም ሁሉም ነገር ላይ ስትዝናኑ ነው አሪፍ የሚሆነው ስለዚህ ቀለል ላደርጎት ተዝናኑበት የመጨረሻ ቲፔ ነው ሄኛው ተዝናኑበት በተቻለ አቅም ስማርት ስልክ ያላቸው ሰዎች ጌሞች ፈልጉ የቃላት ጌሞች ፈልጉ ቋንቋ በባህሪው ትንሽ ምን ይፈልጋል መዝናናት ይፈልጋል ከተጨናነቃችሁ አይሆንም ተዝናንታችሁ በመሞከር ነው ምክንያቱም የረጅም ጊዜ ጆርኒ ነው በአንድ ጊዜ በአጭር ጊዜ የምትለምዱት ነገር ሳይሆን ከአንዱ አንዱ የሞላችሁ ክፍተታችሁን እየሞላችሁ በጊዜ ደታ የምታውቁት ነገር ስለሆነ ካልተጫወታችሁና በዛ ነገር ደስተኛና ተዝናኖት ከሌላችሁ አሰልች የሆነባቸኋል አሰልች ከሆነ ደግሞ ተስፋ ሊያስቆርጣቸው ስለሚችል በሁሉም ነገር መዝናናታችሁን አስቀድሙ እንደዛ ሰጥ አስቀድሞ ቃላቶችን ማስታወስ ሌሎችንም ነገሮች ከእንግሊዝኛ ቋንቋ የተገናኙ ነገሮች ራሳችሁን እስኪያስገርማችሁ ድረስ ነው ራሳችሁን እስኪያስገረማቸው አሁን በጨዋታ በጌም ከጓደኞቻችሁ ጋር እንደዚህ ቃላት በመተያየቅ የምታደርጓቸውን ጥያቄዎች እንደቀላቸዋቸው በጊዜ ሂደት ራሳችሁ እስክትገረሙ ድረስ ብዙ ነገሮችን ትይዛላችሁ ብዙ ነገሮችን ራሳችሁ እስክትገረሙ ድረስ ነው የምትይዙት እስቲ እናንተ ዛሬ ካየናቸው ከአራቱ ከአራቱ ቲፖች የትኛው ተመቻችሁ የትኛው ተመቻችሁ የመጀመሪያው ፍላሽ ካርድ ተጠቀሙን ያልናችሁ እንዲሁም ደግሞ ሌብል ማድረግ የምችሉም ሰዎች ካላችሁ ሌብል አድርጉ ሁለተኛው ማይንድ ማፕ ነው ሶስተኛው ደግሞ ዩዚት ኦር ሉዚት አራተኛው ሜክ ኢት የትኛው ተመቻችሁ ኮሚንስሮ ላይ ያስቀምጡልኝ ኤስድ ነው እንግሊዝኛ ቋንቋ ቀለል ባለ መንገድ የምንማርበት የዩትብ ቻናል ነው ዋናንም ቶንም ሰብስክራይብ አድርጎ ቀጣይ በሌሎች ትምህርታዊ ቪዲዮች እንገናኛለን በዚሁ አጋጣሚ ጥያቄዎች ካላችሁ ከእንግሊዝኛ ቋንቋ ጋር የተገናኙ ማንኛውም አይነት ጥያቄ ካላችሁ ኮሜንትስ ላይ ያስቀምጡልኝ ቀጣይ በደንብ አድርገን ምላሽ ይዘንላችሁ እንመጣለን በሌሎች ትምህርታዊ ቪዲዮ እስክንገናኝ ድረስ መልካም ጊዜ ለሁላችሁ